ስሜ አንዱ አለም ደሴ ይባላሉ። የባዳኒ ቀበሌ የሰብል ልማት ባለሙያ ነኝ። ዛሬ የምንማማረው ሙሉ ፓኬጅ ወይም በምክረ ሀሳቡ ተጠቅሞ በተዘራው PH61 በቆሎ ሰብል ላይ ዩሪያ ወይም ማፋፊያ የጎንዮሽ አጨማመርን ከአርሶ አደር ደሴ ወሌ ዛሬ ስለምንጨምር ተሞክሮን በጋራ እንመልከት። ሰላም ናችሁ? ጋሽ ደሴ ሰላም ነው? እንዴት ነህ? ሰላም ነው። ስራ አሪፍ ነው? አሪፍ ነው፣ አሪፍ ነው። ዛሬ የመጣሁት ያው በቀጠሯችን መሰረት በቆሎ ላይ ዩሪያ አጨማመር ከዚህ በፊት ያለን ተሞክሮ ሌሎቹ አርሶ አደር ለማስተማር ዝግጁ ነህ? አዎ፣ ፈቃደኛ ነኝ። ያው ዩሪያ የጎንዮሽ አጨማመር ነው ዛሬ ያው እንትን የምንለው። አዎ፣ የመጀመሪያ ዩሪያ ለመጨመር መጀመሪያ ላይ ማሳ መጽዳት አለበት። እኔም ይሁን እንደምታየው አጽድቻለሁኝ። ለምን ቢባል አረም ዩሪያን የመሻመት ባህሪ ስላለው አረምን ለማጥፋት የግድ ያው ጽዱ አድርገናል። አዎ፣ አንተ እንዳልከው ማሳውም ጸድቷል፣ ጸድቶ እያየሁት ነው። ከጸዳ በኋላ ግን ዩሪያ ቢደረግ ከተዘራ በቆሎ ከስንተኛ ቀኑ ጀምሮ ነው? አዎ፣ ዩሪያ መጨመር ያለበት ከ35-40 ቀን ነው። የተዘራበት ዘመን ግንቦት 16 ነው። አሁን ያለነ ግን ሰኔ 24 ቀን ላይ ነው። ዩሪያም እየጨመርን ነው። ዩሪያ ከ35-40 ቀን የምናደርግበት ምክንያት በቆሎ ምን ሊያዝ ሁለት ሊያዝ ሶስት ሊያዝ ብሎ የሚወስንበት ስለሆነ እኛም ወሳኝ ሰዓት ነበረ። ሰፊ ምርት የምናገኝበት ጊዜና ሰዓት ስለሆነ እንዳያልፍብን በዚያን ሰዓት ነው ዩሪያ እያደረግን ያለ ነው። አንተ እንዳልከው ከ35-40 ቀን ዩሪያ የሚደረግበት ዋናው ምክንያት ምንድን ነው? በዚህን ሰዓት በቆሎ አንድ ሊያዝ ሁለት ሊያዝ ሶስት ሊያዝ ብሎ ሽጉጥ የሚወስንበት ጊዜ ነው። እንደገና ደግሞ በዚህን ሰዓት በቆሎ የዩሪያ ማዳበሪያ ወይም የናይትሮጂን ማዳበሪያ በዋናነት የሚፈልግበት ጊዜ ስለሆነ ከ35-40 ቀን ሁሉም አርሶ አደር በቆሎ ከዘራ በኋላ ዩሪያ መጨመር አለበት። አሁን ደግሞ ዩሪያን ለመጨመር የሚያስፈልጉ ግብዓቶችን ብናይ አሁን የሚያስፈልገን ምንድን ነው? የሰው ጉልበት መቆፈሪያና ዩሪያ ስለሆነ የዩሪያ መጠን ያው እንደምናየው የሚያስፈልገው የዩሪያ መጠን ለሄክታር 2 ኩንታል ነው። እኔ ግን 2 ቃዳናት ያለች 1 ኩንታል ዩሪያ እየተጠቀምሁ ነው። ስለዚህ 1 ቃዳ ወይም 0.25 ሄክታር ያለው አርሶ አደር 50 ኪሎ ግራም ወይም ግማሽ ኩንታል ይጠቀማል ማለት ነው? አዎ፣ እንደየ ማሳው መጠን ያው ይጠቀማል። የዩሪያ መጠን የሚያስፈልገው በሁለት በቆሎዎች መሀል አንዳንድ የሀይላንድ ፊያ ድርበብ ነው። እሺ። አዎ፣ አንተ እንዳልከው የሀይላንዷ ድርበብ ዩሪያ ማለት 7.2 ግራም ማለት ናት። አዎ። አሁን ወደ ዩሪያ አጨማመር ነው የምንሄደው። የዩሪያ አጨማመር ደግሞ አንድ ሰው እየቆፈረ አንዱ እያደረገ አንዱ እያዳፈነ ነው። ስለዚህ ያው ዩሪያ ለማድረግ ከሁለቱ በቆሎች መካከል አንድ መዳፍ ራቅ ብለን ስለዚህ አንድ መዳፍ ማለት 10 ሴንቲሜትር ማለት ነው። ጥልቀቱስ? አዎ፣ ጥልቀቱ ያው እስከዚህ ነው። እስከሱ ማለት ከ7-10 ሴንቲሜትር ማለት ነው። አዎ። ዩሪያ ለመጨመር መጀመሪያ የሚያስፈልገው ምንድን ነው? ያው በበቆሎና በበቆሎ መካከል ላይ ያለን ነገር መቆፈር ነው። እዚያ አንዳንድ መዳፍ ራቅ ብሎ ከበቆሎ ስር እንዳይደርስ አንድ መዳፍ ማለት 10 ሴንቲሜትር ማለት ነው። አንድ መዳፍ ማለት 10 ሴንቲሜትር ማለት ነው። 10 ሴንቲሜትር ራቅ ብሎ ያው እየቆፈሩ መጨመር ነው ከበቆሎና ከበቆሎ መሀል። ጥልቀት? አዎ፣ ትክክል። አዎ፣ አሁን እንግዲህ ዩሪያ አደራረጉን ላሳያችሁ። አሪፍ ነው በጣም እንትን ብሎ ነበር። ያው ዩሪያ አደራረግ ላይ ሆነን ነው አሁን። አሁን ያው ዩሪያ መጀመሪያ ቆፍሮ መጨረሻ ላይ እየጨመሩ መሄድ ነው። ምን ያህል ነው ከአንዷ ጉድጓድ ላይ የምታደርግበት? በሀይላንድ ፊያ ድርበብ ነው የምናደርግ። በሀይላንድ ፊያ ድርበብ ማለት 7.2 ግራም ማለት ነው? አዎ። እሺ፣ በጣም አሪፍ። ዩሪያውን ካደረከው በኋላ ደግሞ አፈር ይለብሳል ማለት ነው? አዎ፣ አዎ፣ አፈር ይለብሳል። አሁን አፈር የሚያለብሱ አሉ ማለት ነው? አዎ፣ አፈር እያለበሱ ነው። አዎ፣
ናቁም ቶሎ በሉና ናቁም። እሺ ዝናብ ሳይመጣ እንትን እሺ። ያው ዝናብም ይመጣል ወቅቱም ጋራ አስቸጋሪ ነው። አይዟችሁ ልጆች ቶሎ በሉና ያው አለ ዝናብ እንድንሄድ ዩሪያን ከጎኑ ምን ጨምረው ለምንድን ጠቀሜታ እንዲል ነው። ያው ለበቆሎ ፍሬ አያያዝና ሽጉጣ አያያዝ እንዲያመቸው ነው የሚደረግ ነው። አዎ እሱም ግንዱም በጣም ይመቸዋል፣ ይወፍራል፣ ይጨምራል። በዚያ ቁጥር እየጨመረ አያያዙ ሁለትም ሶስትም እያያዘበት የሚይዝበት አጋጣሚ አለ። ለዚያ ነው የሚጨመር። ስለዚህ ዩሪያን በቆሎ ለምን ጨምረው? ምርትና ምርታማነትን ለማሳደግ ነው ማለት ነው። አዎ አሁን ያው ዩሪያ ለማድረግ እኛ ከበቆሎ ትንሽ ሴንቲሜትር ራቅ አድርገንና ጥልቀቱ ዩሪያውን እንዳይተንብን ገባ እንቆፍረን ማድረግ ነው። አንዶቹ በአጋጣሚ የቆመ እንጨት እያሾሉና ዝም ብሎ ጥልቀቱን ባልጠበቀ እንትን እያደረጉ የሚሄዱ አሉ። ግን እሱ ስህተት እንደሆነ ወስደነዋል። በዚህ መንገድ ነው ማድረግ ያለብን። አንተ እንዳልከው አንዳንዶቹ አፈር ሳይወጡ ዝም ብለው ዩሪያ የሚጨምሩበትና ደግሞ ከበቆሎዎቹ ከሁለቱ በቆሎዎች 10 ሴንቲሜትር ሳይረቁ ዩሪያ የሚጨምሩ አርሶ አደሮች አሉ። ስለዚህ ከዚህ በኋላ ሁሉም አርሶ አደር ዩሪያ በሚጨምርበት ጊዜ በደንብ በመቆፈሪያ እየቆፈረ ከ7 እስከ 10 ሴንቲሜትር ጥልቀት አፈር በማልበስ ሁሉም አርሶ አደር ዩሪያን መጨመር አለበት ማለት ነው። አዎ ጥንቃቄ ያስፈልገዋል። አሁን ላይ ያው ዩሪያ ስናደርግ ከበቆሎና ከበቆሎ መካከል የተወሰነ ሴንቲሜትር ራቅ ብለን ዩሪያው እንዳይተንብን ጥልቀቱን 10 ሴንቲሜትር ገባ አድርገን ቆፍረን ነው ማድረግ ያለብን። ስለዚህ ያው አንዳንዶቹ ደግሞ ዝም ብለው ጠቅላላ የቆመ እንጨት ብቻ ሹሎ የሚያደርጉ ገበሬዎችም አሉ። እነሱንም ጥንቃቄ መስጠትና ያው ለማስተማር አስበናል። በጣም አሪፍ። እንደገና ደግሞ አንዳንዶቹ ከቆፈሩ በኋላ ዩሪያውን ሳይለብሱ የሚሄዱ አርሶ አደሮችም አሉ። አዎ እሱ በጣም ስህተት ነው፣ ይተናል ዩሪያው። በጣም አሪፍ። እሺ ጋሽ ደሴ፣ በጣም ጥሩ። የበቆሎ ዩሪያ አጨማመርን ከመጀመሪያው እስከ መጨረሻው እስከ ጥንቃቄው ድረስ በትክክል አሳይተናል። አሁን ለሌሎቹ አርሶ አደሮች የምታስተላልፈው መልእክት ካለ ልቀበል። አዎ አሁን ለአርሶ አደሩ ማስተላልፈው መልእክት ዩሪያ አጨማመር ላይ ነው። ዩሪያ አጨማመር በወቅቱ እንዲጨመርና ወቅቱ ጊዜው እንዳያልፍበት ከማዳፈንም ላይ ቢቀር ያው ትነት ስላለው እንዳይተን ወዲያው አድርገው ወዲያው አዳፍነው እንዲሄዱ ነው ማስተላለፍ የምፈልገው መልእክት። እሺ ጋሽ ደሴ፣ የዩሪያን አጨማመር ከመጀመሪያው እስከ መጨረሻው በትክክል በተግባር ሰርተ አሳይተኛል። ጊዜ መስዋዕት አድርገ ሰርተ ስላሳየኝ በጣም አመሰግናለሁ። ቻው ቻው። በርታ። አመሰግናለሁ። እሺ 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 እሺ። አምጪልኝ። ዩሪያን ለመጨመር 4 ዋና ዋና የተግበራ ነጥቦች አሉ። አንደኛውና የመጀመሪያው የተግበራ ነጥብ ዩሪያን ከመጨመራችን በፊት ማሳም ማጽራት ብቻ ነው። ሁለተኛው የተግበራ ነጥብ ደግሞ በቆሎ ከተዘራ ከ35 እስከ 40 ቀን ውስጥ ዩሪያ መጨመር አለበት። ሶስተኛው የተግበራ ነጥብ ደግሞ የዩሪያ መጠን ነው። የዩሪያ መጠን ማለት ለአንድ ሄክታር 2 ኩንታል እንደ ማሳችን ልዩነት የሚለያይ ቢሆንም ለምሳሌ ለአንድ ቃዳሚ ይሆን ከሆነ 50 ኪሎ ግራም ወይም ግማሽ ኩንታል መጠቀም። አራተኛውና የመጨረሻው የትግበራ ነጥብ ደግሞ ከሁለቱ በቆሎዎች መካከል 10 ሴንቲሜትር በመራቅ ከ7 እስከ 10 ሴንቲሜትር ጥልቀት በመቆፈር በሃይላንድ ድርበብ ወይም 7.2 ግራም ዩሪያ መጨመርና ቶሎ ተከታትሎ አፈሩን ማልበስ። በመጨረሻ የማስተላልፈው መልእክት ለሁሉም አርሶ አደሮች እነዚህን የተጠቀሱትን 4 ዋና ዋና የተግበራ ነጥቦች ተጠቅሞ ሁሉም አርሶ አደር ችግር በሚያጋጥመው ጊዜ የግብርና ባለሙያን በማነጋገር ወይም ደግሞ በ8028 ነጻ የስልክ መስመር በመደወል ማንኛውንም የግብርና መረጃ ማግኘት ይችላል። አመሰግናለሁ።